በዚህ ቪዲዮ አንድሮይድ ስልኮቻችን ላይ ተደብቀው ያሉ ግን ደግሞ እጅግ ጠቃሚ የሆኑ ሴቲንጎችን እናያለን። ብዙ አንድሮይድ ስልክ ያላቸው ሰዎች መሰረታዊ የሆነውን ገጽታና መተግበሪያዎችን ወይም ሴቲንጎችን ብቻ ነው የሚያውቁት። ነገር ግን ስልኮቻችን ውስጥ ተቀምጠው ያሉ ብዙ ሴቲንጎች አሉ። እነዚህ ሴቲንጎች የራሳቸው የሆነ አሰራርና አስፈላጊ የሆነ ጥቅም አላቸው። አስፈላጊነታቸውን ለማወቅ ስለ እያንዳንዱ በቂ የሆነ መረዳት ያስፈልገናል። ስልኮቻችን ስንገዛቸው ሴቲንጎቹ ባይ ዲፎልት የተቀመጡ ሲሆን እኛም እነዚህን ሴቲንጎች በመቀየር ወይም ደግሞ በማየት የተሻለ አጠቃቀም እንዲኖረን ያደርጋሉ። ስክሪን ፒን ስልካችሁን ለሌላ ሰው መስጠት ካለባችሁና እናንተም በዛ ሰዓት ስትጠቀሙት የነበረውን አፕ ብቻ እንዲያገኙት ሌላውን አፕ ደግሞ መክፈት እንዳይችሉ የሚቆልፍ ሲሆን ይህም ግላዊ ፋይሎችን እንድንጠብቅ ይረዳናል። ስክሪን ፒኒንግ የአንድሮይድ እቃዎች መገለጫ የሆነና አንድ የተወሰነ አፕን ብቻ ማየት የሚያስችል ነው። በዚህ ጊዜ ሌላው የስልኩ ተግባር ሙሉ በሙሉ ተዘግቶ ይቆያል ማለት ነው። ይህን ስክሪን ለመጠቀም ወደ ፎን ሴቲንግ ወደ ስልካችን ሴቲንግ እንሄድና ፎን ሴቲንግ ላይ ከገባን በኋላ ሴኩሪቲ የሚለውን አማራጭ እንመርጣለን። ከዛ ሴኩሪቲ የሚለውን ስንመርጥ ስክሪን ፒን የሚል ወደ ታች ዝቅ ስንል ስክሪን ፒን የሚል እናገኛለን። እሱን እንመርጠዋለን። እሱን ስንነካ የማብሪያ በተን ትመጣለች። እሷን በማብራት ስክሪን ፒኒንግ ተግባራዊ እንዲሆን ያደርጋል ማለት ነው። ስክሪን ፒን ተግባራዊ ከሆነ በኋላ ሌላ ሰው ስልካችንን መጠቀም አይችልም ማለት ነው። በቅርቡ የከፈትነውን ተግባር ካልሆነ በስተቀር ሌላ የስልካችንን ፓርት መጠቀም ማየት አይችሉም ማለት ነው። ጉግል ማፕ አድራሻዎችን በስልካችን በቀላሉ እንድናገኝ በጉግል ዲቨሎፕ የተደረገ አስገራሚ አፕሊኬሽን ነው። ትክክለኛውን አቅጣጫና ቦታ ለማግኘት ከፍተኛ የሆነ ኢንተርኔት ኮኔክሽን የሚፈልግ በመሆኑ የስልካችን የዳታ ፍጆታ በጣም ከፍ ያደርገዋል። እንዲሁም ደካማ የሆነ ኢንተርኔት ኮኔክሽን ካለ ደግሞ ጉግል ማፑን መጠቀም አያስችለንም። ሙሉ በሙሉ ያለ ኢንተርኔት ኮኔክሽን በኦፍላይን ጉግል ማፕን መጠቀም እንችላለን። መጀመሪያ ላይ ማፑን ለማውረድ ኢንተርኔት ኮኔክሽን ስለሚያስፈልገን ዳታ በማብራት ወደ ጉግል ማፕ አፕሊኬሽን እንገባና ሰርች ባሩ ላይ ዳውንሎድ ወይም ሴቭ ልናደርገው የፈለግነውን አካባቢ በመጻፍ እንፈልጋለን ወይም ሰርች እናደርጋለን። አሁን እኔ ያለሁበትን ቦታ ልጻፍ። ከጻፍኩኝ በኋላ ሰርች በማድረግ ካርታው ከመጣልኝ በኋላ ከስር ያለችውን የኢንፎርሜሽን ባር እንጫናታለን። ከዛም ቨርቲካሊ ወደ ታች የተቀመጡትን 3 ነጠብጣቦች በመንካት ከስር ከሚመጡልን አማራጮች ዳውንሎድ ኦፍላይን ማፕ የሚለውን በመንካት በመጨረሻም ዳውንሎድ የሚለውን አማራጭ በመምረጥ ማፑን ወይም ካርታውን ሴቭ አድርገን ማስቀመጥ እንችላለን። ሌላ ጊዜ የዚህን አካባቢ ካርታ ለማየት ኢንተርኔት ኮኔክሽን ሳያስፈልገን ሴቭ የሆነውን በቀላሉ መጠቀም እንችላለን። ሴቭ የሆነውን ማፕ ለማግኘት የአካውንታችሁን አይከን በመንካት ከሚመጣላችሁ አማራጮች ኦፍላይን ማፕ የሚለውን በመንካት እዛ ውስጥ ታገኙታላችሁ ማለት ነው ማፑን። የተለያዩ ባነሮችና ቪዲዮዎችን ለመስራት ከፎቶ ጀርባ ያለውን ምስል ለማጥፋት የተለያዩ አፕሊኬሽኖችን እንጠቀማለን። አሁን የምታዩት ግን ምንም አፕሊኬሽን ሳያስፈልጋችሁ በቀላል በፈጣን መንገድ እንዴት የፎቶዎችን የጀርባ ምስል ወይም ባክግራውንድ ማጥፋት እንደምትችሉ ነው። ይህንን ለማድረግ ጉግል ላይ በመሄድ remove.bg ብለን ሰርች በማድረግ ፎቶውን ከዛም ከፔጁ ከመጣልን በኋላ ሰርች በማድረግ remove.bg ብለን ከጻፍን በኋላ ሰርች እናደርጋለን። ፔጁ ከመጣልን በኋላ ፎቶአችንን አፕሎድ እናደርጋለን። ከዛ ራሱ ፕሮሰስ አድርጎ ወዲያውኑ ባክግራውንዱን አጥፍቶ ያሳያቸዋል። ገና አፖችን አውርደን ቦታ ከሚይዙብንና ሳይን አፕ ከማድረግ በቀላሉ ይህንን ዘዴ መጠቀም ይሻላል ብዬ አስባለሁ። ሞክሩት።
ስልካችንን ከኢንተርኔት ጋር ኮኔክት ስናደርግ በጣም ብዙ ኖቲፊኬሽን ወይም ማሳወቂያ መልእክቶች ይመጡልናል። አብዛኞቹ ኖቲፊኬሽን የምናገኘው ስክሪናችንን ከላይ ወደ ታች ስናንሸራትትና አንዳንድ ጊዜ ደግሞ ሆም ስክሪን ላይ እና ሎክ ስክሪን ላይ ይመጡልናል። አንዳንድ ጊዜ ሽልማት ያላቸው የፕሮሞሽን አጫጭር መልእክቶች ይገቡልንና በምንነካቸው ጊዜ ውሸት ወይም ስፓም መሆናቸውን እንረዳለን። ኖቲፊኬሽኖችን ማቋረጥ በጣም አስፈላጊ ነው፣ ምክንያቱም ስልካችን ከኢንተርኔት ጋር በምናገናኝበት ጊዜ የማያቋርጡ ድምጾችና ስልካችን ቢዚ እንዲሆን ያደርጉታል። ይህም ለምንሰራው ነገር ትኩረታችንን እንዳንሰጥ ያደርጋል። የማያስፈልጉ ማሳወቂያዎችን ለማቋረጥ የስልካችን ሴቲንግ አፕ በመክፈት አፕ ኤንድ ኖቲፊኬሽን የሚለውን በመንካት የሚመጡልን እያንዳንዱን አፕ በመንካት ከላይ ኖቲፊኬሽን የሚለውን በመንካት መክፈት ወይም መዝጋት እንችላለን። ይህንን ከማድረጋችሁ በፊት ግን ጠቃሚ የሆኑትን ለይቶ መክፈት ይኖርብናል። ለምሳሌ ጂሜል፣ ቴሌግራም እና የመሳሰሉት ጠቃሚ ኖቲፊኬሽን ያላቸውን ማብራት ይኖርብናል። ብዙ ሰው ስልኮች ላይ የመቆየት ልማድ አለው። ይሄ ደግሞ ለአይናችን ጤና በጣም መጥፎ ነው። አንደኛ የስልኩ ስክሪን ለአይናችን የቀረበ ስለሚሆንና ብዙ ሰዓት ከስልካችን ጋር መቆየት ስለምንመርጥ አይናችን እንዲቀላና እንዲቆስል ያደርገዋል። ከስልካችን ስክሪን የሚመጣውን የብርሃን መጠን በመቆጣጠር ለአይናችን የሚያጋልጠንን አደጋ መቀነስ እንችላለን። ይህንንም ለማድረግ የሴቲንግ አፕሊኬሽን ላይ እንገባና ዲስፕሌይ የሚለውን ስንነካው አይኬር የሚል ይመጣልናል። እሱን በማብራት የስክሪናችንን የብርሃን መጠን መቆጣጠር ያስችለናል። አንዴ አይኬር የምትለዋን ካበራን በኋላ የብርሃኑን መጠን ለመቆጣጠር ስላይደር አለ። እሱን በመቀነስና በመጨመር ማስቀመጥ ይቻላል። እዚህ ጋር ስኬጁል የሚለውን ስንነካ እነዚህን አማራጮች ያመጣልናል። ሰንሴት ቱ ሰንራይዝ የሚለውን አማራጭ ብትመርጡ አሪፍ ነው፣ ምክንያቱም ማታ ሲሆን በራሱ የብርሃን መጠን ይቆጣጠርልናል። ስልካችን ላይ ያለውን ማንኛውንም ነገር ለማጉላት የሚያስችለን ማግኒፊኬሽን ሴቲንግ አለ። ይህ ሴቲንግ ሁሉንም የስልካችንን ክፍል አቅርበን እንድናይ ያደርጋል። ኢቨን ሆም ስክሪን ላይ እና አፖችን ከፍተን መጠቀም የምንችለው ነው። ይህንን ሴቲንግ ለማስቻል ወደ ሴቲንግ እንሄዳለን። ከዛ አክሰሲቢሊቲ የሚለውን ሰርች ባር ላይ በመጻፍ ከመጣልን በኋላ እሱን በመንካት ማግኒፊኬሽን የሚለውን እናበራለን። በመጨረሻም እዛው ባለንበት ፔጅ ላይ በሁለት ጣታችን እየነካን ዙም ማድረግ እንችላለን ማለት ነው።